የተከበራችሁ ነው የተወዳችሁ የአማራ ሚዲያ ማዕከል አድማጭ ተመልካቾቻችን፣ በሸዋ አጣዬ ከተማ ከትናንት ከምሽቱ 4 ሰዓት ጀምሮም የኦነግ ሸኔ ታጣቂዎችና ተባባሪዎቹ በከተማው ኗሮች ላይ ጥቃት መፈጸማቸው ይታወቃል። ተኩስ ከፍተዋል። ተኩሱ እስካሁን ድረስም እንደቀጠለ መሆኑን ነው የሚያመላክተው። እኛም በቀጥታ እየሰማን ነው የምንገኘው። ዛሬ መጋቢት 11 ቀን 2013 ዓ.ም እስከ 11 ሰዓት ተኩል ድረስ አሁንም የተኩስ ድምጽ እየሰማን እንገኛለን። እዛው በአጣየ ከተማ ያሉ ኗሮችም እየገለጹት ያለው በጣም አሳሳቢ ነው። በርካታ ንጹሃን ተገለውበታል፣ የቆሰሉም አሉ። የታጠቁና ዘመናዊ መሳሪያ እንዲሁም የቡድን መሳሪያዎችን ሁሉ እየተጠቀሙ ነው ያሉት። ህፃን፣ ሴት፣ አቅመ ደካማ አይመርጡም። ስለዚህ የሚመለከተው የመንግስት አካል አስቸኳይ የሆነ ምላሽ ወይም እርምጃ ሊወስድ ይገባል የሚል አስተያየት እያቀረቡ ነው የሚገኙት። ከዛው ከአጣየ ከተማ በቀጥታ አንድ ነዋሪን በቀጥታ የስልክ መስመራችን አግኝተናል። እንድትከታተሉን በአክብሮት እንጠይቃለን። ጤና ይስጥልን፣ እንደምን አላችሁ? ደህና ነን። እስኪ ከትናንት ምሽት ጀምሮ መጋቢት 10 2013 ዓ ም ምሽት ጀምሮ በአጣየ ከተማ የደረሰውን ወይም የተፈጸመውን ጥቃት አብራሩልን። ከትናንት ጀምሮ ከምሽቱ 3:45 የጀመረው መጀመሪያ ተኩሱ፣ ከዛ ሰዓት ጀምሮ እስካሁን እስካለብን ሰዓት ድረስ በጣም ከባድ የሆነ ተኩስ ነው ያለው። በጣም ከባድ የሆነ ተኩስ እና እኛም በቦታው ነበርን፣ በሰዓቱ ልዩ ኃይሎች ጋር ነበርን። እዛው ልናግዝ የሚበላ ምንም ለማቀበል እና ያየናቸው ጸጉራቸውን የሰሩ የኦነግ ሸኔ እኛም አናቃቸው። በአካባቢያችን ያሉት ኦሮሞች እናቃቸዋለን፣ ከእኛ ጋር ጎረቤት ናቸው እናቃቸዋለን። እነሱ ግን እንደዚህ አይነት ሰዎች አሉ። ከባድ መሳሪያ ነው ያዙት፣ እንደ ስናይፐር፣ እንደ መትረጌስ እና ብዙ ብዙ አይነት በጣም ከባድ መሳሪያ ነው ያዙት እና በጣም ትልቅ ጉዳት ነው ያደረሱት። ሆቴል ተቃጥሏል፣ ባንክ ተቃጥሏል። እና ትላልቅ ሰዎች አዛውንት፣ ሴት፣ እኔ በእውነት ነው የምነግርህ እንደዚህ አይነት አይቼም አላውቅም ኢትዮጵያ ምድር ላይ። በጣም ከባድ እንግዲህ እና ግብጽ ጦርነት ከትናንት ጀምሮ እስካሁን ድረስ ጦርነት አሁን አጣዬ 01 ቀበሌን ተቆጣጥረዋታል የሚባለው እውነት ነው? ተቆጣጥረዋል፣ ሙሉ በሙሉ ቤት ተቃጥሏል፣ ተዘርፏል። ምን 01 ባዶ ነው፣ ሰዎች ተገድለዋል የሚል ነገር ደግሞ አንስታችኋል። እና ምን ያህል ሰው ተገደለ እስካሁን ያወቃችሁት አለ? በአይን ያየሁት ቢያንስ 10 ነው። በአይን ይህን ያየሁት ማለት ነው። አልተነሳም እንግዲህ ብዙ አሉ። አንድ ሆቴል ውስጥ ያሉ 4 ሰው ሞተዋል። እንደዚህ ውጭ ላይ እዛው ቦታው ነበሩ አሉ። እኛ ድረስ ናቸው ወደ ታች እንትናልን ወደ ሆስፒታል የወሰድ ናቸው አሉ። በጣም ብዙ ነው፣ እውነት ብዙ ነው። ከ10 በላይ ይሆናል ማለት ነው በአጠቃላይ አሁን እየተገደሉ። ከዛ በላይ ይሆናል። ከአንድ ሆቴል በሆቴሉ ላይም ጥቃት ሰንዝረው ነው ሆቴል ውስጥ ገብተው እዛው የነበሩ ሰዎች፣ አንድ ሽማግሌ ሆቴል ባለቤት አቶ ወርቁ የሚባል እዛው ደግሞ ጻ ልጅ አንድ ግርማ የሚባል ብዙ ብቻ የሞቱ ልጆች አሉ። ባለቤቱን አቶ ወርቁን ጨምረው ነው የገደሏቸው? ሽማግሌ ናቸው፣ በጣም ሽማግሌ። አቶ ወርቁ ማን ይባላሉ? ወርቁ ከበደ። አቶ ወርቁ ከበደ እና ልጃቸው? አይ ልጃቸው ሳይሆን እዛው አብሮ የነበረ እዛው የተቀመጠ ልጅ ነበር። ህፃን ነው? አዎ። እሺ፣ በእሳቸው ሆቴል ላይ 4 ሰው ነው የገደሉ። ባንክ አቃጥለዋል፣ ዘርፈዋል የሚል ነገር አንስታችኋል። በዛው በ01 ቀበሌ ነው የሚገኘው። የምክትል ከንቲባው አባት ተገለዋል የሚባለው እውነት ነው? ተገለዋል። ማን ይባላሉ? አቶ ተገኝ አባት ስም ያውቃሉ? እሺ፣ ምክትል ከንቲባውስ ማን ይባላሉ? የአቶ ወንዶሰን አባት ናቸው የተገደሉት። የትኛው ቀበሌ ነው የሚገኙ? 02 ቀበሌ። በአጠቃላይ 01 ቀበሌ ላይ የደረሰውን ጉዳት እንዴት ትገልጹታላችሁ? 02 ላይ የደረሰው ጉዳት በጣም አስቸጋሪ። 01 ላይ ማለት ነው? አዎ። ሴት አዛውንት ሴት ሳይቀር ሴት ተጎዱም ሴቶች አሉ። ቤቷ ተቃጥሎባታል። እንደዚሁ የጸጥታ አካል ነበረ ባሏ፣ አሁን በእስር ላይ ያለ ነው። የእሱም ቤት አቃጥለውታል። ሚስቱንም እንደዚሁ ዘግባውታል። የማረሚያ ቤት ፖሊስስ የማረሚያ ሞታለ ፖሊስ ያውቁታል? ስሙን አላውቀውም። እስካሁን ባለው እንግዲህ ከ10 በላይ ሰው ተገሏል ብላችሁናል። ና ከዛ በላይ እኛ አየ ነው ይህ ገና አልተነሳለ ጦርነት አልበረደም። አሁን ማንም ሊያቀይ የቆሰሉስን ወደ ጤና ጣቢያ ወደ ሆስፒታል መውሰድ ተቻል? የቆሰሉ ወደ ሆስፒታል እኛ ወስደናል። የወሰድናቸው ማ ልዩ ሀይልም የወሰድ ነው አለ። እዛም ውጭ ፖሊስ የፖሊስ አባል አለ፣ እንደዚሁም ሲቪል ሰው አለ። ወስደናል። አሁን ከዛ በኋላ ያለው ሁኔታ አሁን የምንሰማው ተኩስ ነው። አሁን ተኩስ ነው፣ ምንም በቃ ምንም የተለየ ነገር የለም። ስለዚህ 01 ቀበሌንም እስካሁን ድረስ ማስለቀቅ አልተቻለም ማለት ነው?
አሁን እንግዲህ ኃይል እየገባ ነው የሚባለው እስካሁን እንግዲህ ተኩስ ነው ከነሱ ጋር ነው የምንልስ ተኩስ ነው ያለው የልዩ ኃይል ምን የፌደራል ፖሊስ ወይ መከላከያ አልገባም ወደ ውስጥ ፌደራል ገብቶ ነበር ከነሱ ብሎ ግን ትንሽ ናቸው በጣም ትንሽ ናቸው ማረሚያ ቤቱን የሚያዙት ሌላ ነገር ምንም የሚሰሩት ነገር የሰሩት ነገር የለም አማቸው በላይ ነው ማረሚያ ቤቱን ብቻ ነው የያዙ እነሱ ማረሚያ ቤቱን ብቻ ነው የያዙት መከላከያና የአማራ ልዩ ኃይል ሰው ወደ አካባቢው ዘልቆ መግባት አልቻለም መከላከያ የለም የለም ሰው ምንም ያየው ነገር የለም እንግዲህ ከትናንት ጀምሮ ነው ያለው ምንም አንድ መከላከያ የለም ሳይሰሙት ቀርቶ አይደለም እኔ እንዴት እንደሆነ አላውቅም እኔ አንዳንድ ጊዜ እንደውም ልዩ ኃይሎቹስ ገብተዋል ልዩ ኃይል ወደ ሌላ ቦታ ተቀይሯል ይሄን ኢንፎርሜሽን ሰምተው ነው ይሄን ነገር አደረጉት ከትንሽ ቀን በፊት ነው የሄዱት ከትንሽ ቀን ነገር በሰሙ ነው ጥቃቱን እንደያሉት እንጂ ሌላ ነገር አይደለም አሁን ልዩ ኃይል እኛ ጋር ያለው ቢያንስ አንድ ቲም ነው ከነሱ ማቅም በላይ ነው አሁን ካለው የልዩ ኃይል አቅም በላይ ነው ያሉት እነሱ መሳሪያቸው ነው ይችላል ነገር መሳሪያቸው እንጃ በጣም የቡድን መሳሪያ ዘመናዊ መሳሪያ ስናይፐር መትረጌስ እዚህ ያለ ገበሬው ነው ገብቷል ምንሻው በቂ ጥይት የለውም በቂ ጥይት የለውም መሳሪያ ብቻ ነው ምንም ማረጋት ከሰሞኑ ሰርግ ነበር በሰርግ ምክንያት ነው እየተጫኑ የገቡት ሚል ሰምተናል ሰርግ ነበር ሰርግ ውስጥ መጣው በዛ ምክንያት እዚሁ ከተማ ውስጥ ነው አጠቁም ከተማ ውስጥ ገብተው ጣብቀው ቆይተው ነው በሰፈር ውስጥ ነኝ ያለው ከዛ በኋላስ ወደ ማጀቴ አካባቢም የሰማችሁት አለ? ማጀቴ እንደዚህ ነው በጣም ኃይለኛ ተኩስ ነው ያለ ማጀቴ። እስኪ መጨረሻ ላይ ምን መልእክት ያስተላልፋሉ እንዳንድ ያጣየ ከተማ ነዋሪ መልእክት ያስተላልፉ እስኪ። መንግስት ካለ ለዚህ የሚያደርገው ነገር በቃ አይመጭረሽ በቃ ወራጅ እንደም ነገር በጣም የሚያሳዝን ሁኔታ ውስጥ ነው ከተማው። አውድመውታል? እየሸሸ ነው ያለው መንግስት የሚችል ከሆነ እንዴት ልቆ ነው ነገር ቢያስቆምልን እኔ አንደኛ የመጀመርያለኝ ሶስተኛ ነው ሶስተኛ አራተኛ ያው የዛሬ 2 አመት የሆነው በጣም አስከፊ ነበር አዎ እና አሁንም ደግሞ ከዛ ይበለጥ ነው አሁን ይባሰ ነው ከዛ ይባሰ ነገር ነው የተፈጠረው አሁን ሰው ወዴት ነው እየሸሸ ያለው እየወጣ ያለው ወዴት ነው እየሸሸ ያለው ጎራባች ወደ ላይ ወደ ፈረዱዋ በርግዲ ይባሉ ሀገሮች አሉ ወደዛ ገጠር ገጠራማ ወደዛ ነው ይሄዳል ይወለ ወላድ አለ አዛውን ታለ ብዙ በቃ የሚያሳዝን ነው መልካም በጣም እናሳዝን አይ በጣም ያሳዝናል ነገሩ እግዚአብሔር ይስጥልን ሰላም ይሁን እሺ እኔም እናመሰግናለሁ ሰላም መልካም ነገሩ በጣም አሳዛኝ ነው እንግዲህ ስለ ግዚዮትና ስለ ሰጡት ማብራሪያ በአማራ ሚዲያ ማዕከል አድማጭ ተመልካቾቻችን ስም በጣም እናመሰግናለን የተከበራችሁና የተወደዳችሁ የአማራ ሚዲያ ማዕከል አድማጭ ተመልካቾቻችን ከሌላው ያጣየ ከተማ ኗሪ ጋር አጠር ያለ ቆይታ እናደርግ ይሆናል እንድትከታተሉን በአክብሮት እንጠይቃለን በጣም ከበርና አስቸጋሪ የሚባል ጦርነት ነው ያለው በዛ ላይ እነሱ በጣም የታጠቁ ናቸው በዛ ላይ ከበር የውስልጣን የወሰሩ ሰዎች ናቸው ወነግ የሚባሉት አይነት መልክ ያላቸው ሰዎች ናቸው በተለይ እነዚህ ጾግራቸውን ያስረዘሙ ምናምን አላ አዎ እነሱ አይነት ሰዎች ናቸው በጣም አስቸጋሪዎቹ እና በጣም በተባበር መሳሪያ ሁሉ ነው እየተጠቁስ ያለው ምን አይነት ልብስ ነው የለበሱ ኖርማል የቁምጣ አይነት ልብስ ነው የለበሱ ቁምጣ የማሊያ የሚባለው አዎ እሱና ሽርጥ የሚለብሱ ማቀረብ ይችላል ሚሊታሪ ነገር ነው ወይስ ቁምጣ አብዛኛው የየሆኛ ምናልባት ሊኖር ይችላል ግን አብዛኛው በአካል ያየናቸው ሰዎች ምንድነው በቁምጣ አይነት ነገር ናቸው ምን አይነት መሳሪያ አሁን ይጣቀማሉ ለምሳሌ ስናይፐር መትረጊስ በጣም ከባባድ በጣም ከባባድ መሀል ከተማ ላይ እንዳለ በቃ ይሄንን ጥቃት እንግዲህ ትናንትና ምሽት 4 ሰዓት ጀምሮ ነው የቀጠለውና እስካሁን ድረስ ተኩስ አልበረደም አሁን ወንዶም ጸጥታው ኃይል ገብቶ ለማበ 01 ቀበሌ የምትባለው ቦታ በሙሉ ተቆጣጥሯት ነበር። አዎ። ባንክ ቤቱም ሆቴሎቹንም የማወደደም ስራ ምናምን ሰርቷል። በዛ ላይ ድርቅ ያበዛው ልክ ነው። በመኪና ጭምር ያጋዙ ድርቅ ነበር ይፈጥሙ የነበረው። የትኛውን ባንክ ነው ያወደሙት? ሰበሩት። አባይ ባንክ የሚባል ነገር ያለው እሱን ተረጋግጥ ወይ ምናልባት ደውላለሁ። ግን በ01 ቀበሌ ውስጥ የሚገኝ ነው አባይ ባንክ። አዎ 01 ቀበሌ ውስጥ። ሰባበሩት ነው የተባላችሁት? ገንዘቡን ዘረፉ ነው የሰማችሁ? አቃጠሉትና ወደ ቦምብ ምናምን ሳይጥሉበት አይቀሩ። ሌላስ ምን አደረጉ? ሌላ በቃ ያገኙት ሰው መግደል ነው፣ የቤት ለቤት እየገቡ ሰው ማምታት ነው። በዛ ልክ የሚፈልጉትን ባላ በቃ አለ አይደል፣ ከዚህ በፊት ያስቸግራቸው የነበረውን ሰው ሁሉ እያደኑ የምክትል ከንቲባውን አባት ሁሉ ገለውታል። የምክትል ከንቲባውን? አዎ። ያጣየውን የምክትል ከንቲባ አባት ሁሉ ገለውታል። ቦምብ ጠጥቀለው ነው። አባትየው ማን ይባላሉ?
የሟቹ ሟቹ ማን ነው? ልጁ ማን ይባላሉ? ወንደሰን ተገኝ። ዛሬ ነው የገደሏቸው? ትናንት ለሊቱ ነው? ዛሬ ነው። በቦምብ ነው። እዛው 01 ቀበሌ ነው ነዋሪ የነበሩት? አይደለም፣ ይሄ ደግሞ በ02 ቀበሌ በጤና ጣቢያ አካባቢ። እሺ፣ እስካሁን ባለው መረጃ ምን ያህል ሰው ተገደሉ? ያክል የሚባልበት ጊዜ እንትን አይባልም። ዞሮ ከሁለቱም ወገን ብዙ ሊሞት ይችላል፣ ግን ከእኛ የተወሰነ ሰው በጣም ተጎድቷል። የሞተም አለ በዛው ልክ። አሁን ባላችሁ ጦርነቱ ስላልቆመ ምንም በግምት ነው የሚሆንብ እንጂ እርግጠኝነት የሆነ ነገር አይሆንም። በአካል እናንተ አስከሬን ማንሳት አልቻላችሁም? ኦኬ፣ አሁን በአካል እኔ አየሁት። የአንድ የማረሚያ ፖሊስ አይቼዋለሁ፣ የሞተ የማረሚያ ቤት ፖሊስ። አንድ ንጹህ ዜጋ አለ፣ ጌቶ የሚባል እሱ ማንድ አለ። ማን ናቀው? ሁለት ጌቶ የሚባል ሁለት ደግሞ ተረፈና የተቀበሩ ሁለት ሰዎች አሉ። ወደ አራት ምናምን እናቃለን። ወደ አራት ደግሞ ሌላ ቦታም ሶስት የሞቱ አሉ። ወደ ሰባት ምናምን ይደርሳሉ እስካሁን እንኳን እኔ የማውቃቸው እንኳን ማለት ነው። እና ሌላም ብዙ ስለሚኖሩ ፐርፌክት የሆነ መረጃ ላታገኝ ትችላለህ አሁን ቁጥሩ ላይ፣ ምክንያቱም ጦርነቱ ስላልቆመ ማለት ነው። የቆሰሉ ቢያንስ አንድ አራት ይሆናሉ ያየ ናቸው። ወደ የት ይሄዳሉ? ጤና ጣቢያ መሄድ አይችሉም? ወደ በርግቢ የሚባል ጤና ጣቢያ አለ። ሆስፒታል ደግሞ የተወሰኑ አሉ። በርግቢ ወደ አምስት አለ። እዚህ ጤና ጣቢያ ወደ አራት ሲሆን ምናምን አሉ። አጠቃላይ ዘጠኝ ናቸው። ዘጠኝ በርግቢና አጣዬ ሆስፒታል። ማረሚያ ቤት ውስጥ ገብተው ነው በማረሚያ ያሉኝ ፖሊሱን። ማረሚያ ቤት ውስጥ ገብቶ ሳይሆን እዛ ሂዶ ለመከላከል ማረሚያ ቤቱ ለመጠበቅ ያደረገው ጥረት ላይ በዛ አጋጣሚ መተው ገድለሏቸው። ግን ማረሚያ ቤቱ አልፈረሰም፣ እስረኞችም አልወጡም። እሺ። እና እስካሁን ድረስ አሁን አለ ተኩስ? አልፎ አልፎ ነው በረድሏል። አለ በቃ አሁን እንደውም አዳዲስ ታጣቂዎች ያንን 01 ቀበሌ ለማስለቀቅ እየታገሉ ነው ያሉ። ዞሮ ተኩሱ እየቀጠለ ነው የሚለው ነገ የሚቀጥል አይነት ነገር ነው ይመስለው። ዞሮ ሰው ወጣ እየወጣ ነው። 01 ቀበሌ በሙሉ ወጣ ሰው? አዎ፣ እየወጣ እየሸሸ ነው አብዛኛው። በቃ በተለይ ይሄ አቅመ ደካማ ሌሎች ህጻናቶች የሚባሉት በሙሉ ፈልሰዋል ያለ። ስለዚህ ለማስወጣትስ የሚደረገው ጥረት ምን ይመስላል? ከየት ወደ የት ሀይል መጣላቸው? አሁን መከላከያ ገብቷል? ልዩ ሀይል ገብቷል? ፌዴራል ነኛ የምናውቀው። ልዩ ሀይል ደግሞ አሁን ገና ገቡ። አሁን ገና ገብተዋል። አሁን 11 ሰዓት ነው። አሁን ገና ገብተዋል። አሁን እነሱም ኦፕሬሽን ውስጥ እየጀመሩ ነው። ፌዴራል ፖሊስም ኦፕሬሽን ውስጥ ላይ ነው ያለ። እሱ አብዛኛው ማረሚያ ቤቱን የመጠበቅ ስራ እየሰራ ያለው ተቋም ጥበቃ ላይ ነው እሱም ያተኩረው። ግን አሁንም እስካሁንም ድረስ አሁን እያወራህ ባለበት ሰዓት 01 ቀበሌ በእነሱ ቁጥጥር ስር ናት ናቸው። በጣም የሚገርም እኮ ነው። ለማላቀቅ እየተሞከረ ነው አይደለ? ያው ከጫካም ከተለያየ አካባቢ የመጡ አብሮ ተቀላቅለዋቸው ያሉላችሁ ነው የምታምኑት ወይስ እዚያው አካባቢው የምታውቁት ነዋሪ ነው እንደዚህ የሚያደርገው? ከሌላ ቦታ የሚመጣለ እዚያ ያለ ሰው ብቻ አለ አይደለ? ከሌላ ቦታ ይመጣለህ። በጣም የተደራጀ በጣም ሰው በቃ ምን ልበለህ የአውሬነት ባህሪ የያዙ የተላበሱ ናቸው። በቃ ማለት ይቻላል መንጋ በላቸው። በቃ የሰለጠኑ ናቸው። አዎ በጣም በቃ አንድ ጥይት ከነግ የሆነ ቦታ ካሳያቸው የሆነ ሰው አይደለ ጥይት ከተኮሱባቸው በቃ በመንጋነት መልኩ ነው የመጡት። እሺ፣ በጣም አመሰግናለሁ። እስኪ መጨረሻውንም እንድትነግሩን እግዚአብሔር ይስጥልን። እሺ።